بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله يهجر كرمي هنا عدس قرآن هنا كتاب لم يجمرو واندم أهتوتي هنا يهم عند واندمي بتيك أو مسالي مسارت ቂራት አዲስ ጀማሪ ነኝ እንዴት አርጌ ነው መቅራት የምችለው በምን አይነት መልኩ ብዙ ጊዜ ቂራት ለመቅራት እናስባለሁ ነገር ግን አይገባኝም አላቀውም ብዬ ከመስብ የተነሳ ርቃለሁ ቁርአንም ብዙ አይደለሁም አዲስ ነኝ ነገር ግን እየቆየ እየቆጨኝ ነው እና በምን አይነት መልኩ መቅራት በምን አይነት መልኩ ቁርአን ማንበብ ኪታብ መቅራት መፈሰር እችላለሁ ይላል ጥያቄው ባጭሩ ኢንሻአላህ ለዚህ ወንድማችን እንዲሁም ደሞ ለሌሎች ወንድማቶች ይጠቅማል ብዬ ስላሰብኩኝ እቺን አጭር ምክር ለግሳለሁ። ሁላችንም ለናቀውም ይገባ የሆነ ነገር ወቀት ብሎ ማለት ለሰው ልጅ ለሙእሚን ለሙስሊም ለሆነ አካል በጣም አስፈላጊውና አንገብጋቢ የሆነ ነገር ነው። በተለይ ከቁርአን ጋር ያለን ግንኙነት ያማረ እንዲሁም የተስተካከለ ሊሆን ይገባል። ቁርአንን ማንበብ ቀላል ነው ሚከብድ አይደለም አላህ ጋር አድርጎታል ወለቀد يسرنا القران للذكر فهل من مدكر ቁርአንን ጋር አድርገናል ብለ አላህ Subhanahu Taala للذكر الله ለማውሳት ለማስታወስ الله ቁርአንን ጋር አድርጎታል ለመحفظ الله ቁርአንን ጋር አድርጎታል ለመቅራት الله ቁርአንን ጋር አድርጎታል በሱ ለመስራት አላህ ቁርአንን ጋር አድርጎታል ውስጡ ላይ ያለው ነገራቶች ሁሉ ተግባራዊ ለማድረግ ችግሩ ግን የራሳችን ፈህልሚ ሙደክር እንዳለው ውስጣችን ያለ በሽታ ነው ቁርአንን እንዳይገባን ቁርአንን እንዳናውቅ ቁርአን ውስጣችን እንዳይቀመጥ ከራሳችን ከቀልባችን ከተግባራችን ነው እንጂ ቁርአን ቀላል ነው እንዲሁም ደግሞ አዲስ ለሆነን ወንድም እህቶች ቁርአንን በደንብ ማንቀራ የሆነ ወንድም እህቶች ሁሌ ልናስተውስ ይገባል ከቁርአን ጋር ያለን ሁኔታ ነብይ አለይሂ ሰላቱ ወሰለም ቁርአንን አስመልክቶ ሰዎችን በአራት ሁኔታ ከፍለዋቸዋል በአራት ሁኔታ قال رسول الله صلى الله عليه وسلم مثل المؤمن الذي يقرأ القرآن كمثل الأترجة ريحها طيب وطعمها طيب ومثل المؤمن الذي لا يقرأ القرآن كمثل التمرة لا ريح لها وطعامها حلو ومثل المنافق الذي يقرأ القرآن مثل الريحانة ريحها طيب وطعمها مر ومثل المنافق الذي لا يقرأ القرآن كمثل الحنظلة ليس لها ريح وطعمها مر رواه البخاري ومسلم يه بخارينا مسلم بتقبط حديث نبي عليه الصلاة والسلام سووچن باراتوني تاكفلوا القرآن الناس ملكتو የመጀመሪያው ክፍል ሙእሚን ነው الذي يقرأ القرآن ሙእሚን ከመሆኑም ጋር አማኝ ከመሆኑም ጋር አላህ ባዘዘው እመኑ ባላቸው ነገራት ሁሉ ከመአመኑም ጋር يقرأ القرآن ቁርአንን አንብቦ አሳምሮ ይቀራል ይህ ምሳሌ ወአሉ ነብይ አለይሂ ሰላቱ ሰላም ከመሰል ለአትሩጃ ልክ አትሩጃ يعني እንደ ትርንጎ ነው አሉ እንደ ትርንጎ ነው ምሳሌው አሉ ምክንያቱም ይህ ትርንጎ ريحها طيب شتاوا በጣም ያምራል وطعامها طيب عندهم دمو سيقمصات لراسهم تطفطالج قالوا انغدي ايه مال مالت نو لراسهم طرو نو قنجو نو يطفطال لليلوچم طقم يولال ليلوچم سيقمامطو تاتقبو سيونو يشتال ويم دمو قران يستمرال ياسقرال طقم يشتال مالت نو لليلوچم لسوم تتقامي نو لليلوچم يطقمال اسوم خير نو لليلوچم خير يسترالفال ምክንያቱም ቁርአን ይቀራል ያስቀራል ያሳውቃል ስለዚህ ሪህ አለው ሽታ አለው ብሎ ማለት ይሄ ነው ለሰዎች በተቀማመጡት እሱ ጋር በመጡ ቁጥር ቁርአን ያስተምራል ኸይር ያዱንያ ያአኺራ ኸይር ያካብታል ወመثل المؤمن ሌላኛው ደግሞ المؤمن ምሳሌ ሙእሚን ነው አማኝ ነው አቅሙ በቻለው ልክ አላህ ባዘዘው ይታዘዛል ነገር ግን الذي لا يقرأ القرآن ቁርአን አይቀራም ቁርአን እንዴት እንደሆነ አያቅም ቁርአን አያነብም የዚህ ምሳሌ كمثل التمرة ልክ እንደ ተምር ምሳሌ ነው አሉ እንደ ተምር ነው خير ነው ምክንያቱም ተምር ብሎ ማለት ላሪح لها ريح لاتم شتا لاتم وطعمها حلو ነገር ግን طعمها ጣፋጭ ነው
ምን ማለት ነው? ሽታ የለውም፣ ለሌሎች መጥቀም አይችልም ማለት ነው። ቁርአን አልቀራም፣ አላወቀም፣ ብዙ አጅር ያመልጣዋል፣ ለሌሎች መጥቀም አይችልም፣ ቁርአን ማስቀራት አይችልም። ስለዚህ ምንም ሪህ የለውም፣ ለራሱ ብቻ ነው ጥቅሙ። ሙእሚን ነው፣ ሙእሚን ስኮነ ድረስ እምነት አለው። ስለዚህ ጣዕሙ ያምራል፣ ይጣፍጣል፣ ነገር ግን ሽታ የለውም፣ መጥቀም አይችልም፣ ወደ ሌሎች የሚተላለፍ ነገር የለውም። ቁርአን አያስቀራም፣ ሐዲስ አያስቀራም፣ ዒልም አያስተላልፍም። ምክንያቱም እውቀት የለውም፣ ቁርአን የለውም። ሶስተኛው ደግሞ مثل المنافق منافق ምሳሌ ነው الذي مؤمن ተቃራኒ ነው እንግዲህ ሙንፍቅና ብሎ ማለት الذي يا ደሞ منافق يقرا القران قران ይቀራል እምነት ውስጡ ላይ የለም ነገር ግን ቁርአንን ይቀራል የዚህ ምሳሌ الريحانه ريحانه የተባለች እጽዋት ዛፍ ናት ريحانه እጽዋት ዛፍ ናት እቺ እጽዋት እቺ ዛፍ ريحها طيب ሲቀምሷት يعني ሽታዋ ሲያሸቷት በጣም ጥሩ ናት ሽታ አላት ምክንያቱም ቁርአን እየቀራ ነው ነገር ግን ወጣዓሙሀ ሙሩን ሲቀምሷት ግን በጣም ትመረለች በጣም ታስበረግጋለች ምክንያቱም ኢማን የለው ሙናፊቅ ነው ሙናፊቅ እንደሚታወቀው ውጩ ሙእሚን ይመስላል ውስጡ ኩፍር ሽርክ እንዲሁም ደግሞ የሙስሊሞች ጠናትነት የተሸከመ ነው ስለዚህ ይህ ሰው እንደ ሐንዘላ ነው ሽታ የለው አለው ሽታው አሪፍ ነው ነገር ግን ጣዕሙ በጣም እንደሚመረው ነው አሉ يمشرشاونا አራተኛው ሰው مثل المنافق ومثل المنافق يمنافق مثاليو منافقም ከመሆኑም ጋር لا يقرا القران قران ما يقرا يهون يسو مثالي كمثل الحنظله لك عند امباي امباي ነው ይላሉ يعني አርቲ ነው امباي امباي የሚሉት ነገር ነው ليس لها ريح ሽታ የለውም ይሄ امباي የሚባለው ነገር ምንም ሽታ የለውም የሚተላለፍ ነገር ምንም የለውም وطعامها مر ነገር ግን ሲቀምሷት ጣዕሟ በጣም ትመረላለች አሉ ከስመ ኢማን የለውም ሙናፊቅ ነው ሽታም የለውም ቁርአን አይቀራም ይሄ ነው አሉ ስለዚህ እነዚህ አራት ሰዎች ነብይ አለይሂ ሰላሁ ዐለይሂ ወሰለም ከፍሏል ከነዚህ ከአራቱ ማንም ሊወጣ አይችልም እኛ ፈልገን ከነዚህ ከአራቱ ውስጥ የትኛው ውስጥ ነን እንፈልግ ሙእሚን ነው ቁርአን ይቀራል ከተባል ነው እንደ ኡትሩጃ ወይስ ሙእሚን ሆኖ ቁርአን አይቀራም ከተባለው ተምር ወይስ ደግሞ ሙናፊቅ ነን ቁርአንን አንቀራም ወይስ ደግሞ ሙናፊቅ ሆኖ ቁርአንን የሚቀራ አላህ ይጠብቀና ስለዚህ ከነዚህ ከአራቱ ውስጥ ፈልገን ራሳችን ልናገኝ ይገባል ማለት ነው። ስለዚህ ይህ ሐዲስ የሚጠቁመን ነገር ምንድነው? እልህ እንዲይዘን ቁርአንን እንድንቀራ ከነዚህ ከተወቀሱ ከሆኑ ከሙናፊቆች ውስጥ እንዳንገባ ጥረት እንድናደርግ ያደርገናል ማለት ነው። በተመሳሳይ በነብዩ አለይሂ ሰላቱ ወሰለም በሌላ ሐዲታቸው ምን ይላሉ? مثل الذي يقرأ القرآن ቁርአን የሚቀራ ሰው ምሳሌው ይላሉ። وهو حافظ له حافظ ሁክሙን ጠብቆ ቁርአን የሚቀራ ማዕስ ሰፈረት ኢልክራም ከተከበሩ ከመላእክቶች ጋር ነው አሉ። ومثل الذي يقرا ነገር ግን ያ ምሳሌ ቁርአን የሚቀራ وهو يتعاهده وهو عليه شديد በጣም እየከበደው እየጨነቀው ያስቸገረው ለሚቀራ ደግሞ فله اجران ሁለት اجر አለው በመቅራቱ በመቸገሩ ይህ ሐዲስ በጣም ያነሳሳናል በተለይ ጀማሪ ለሆነን ቁርአን አሳምረን ለማንቀራ ለሆነን ሰዎች መቼ ነው ከነዛ ከመላእክቶች ደረጃ ምን ደርሰው ቁርአን መቼ ነው አሳምረን ቀርተን ደረጃችን ከፍ የሚለው ነገር እልህ እንዲይዘን ያደርጋል ነገር ግን ቁርአንን እየቀራን ወይም ደግሞ በጣም እየቸገረን በጣም ገና ለሆነን ሰዎች ደግሞ ተስፋ እንዳንቆርጥም ደግሞ ተስፋ የሚሰጠን ነገር አለ እሱ ምንድነው ለሁ አጅራኒ የመላእክቶች አጅር ትልቁን ምን እንዳንኳ ባያገኝ በመቅራቱ በመቸገሩ ሁለት አጅር አላህ ይከፍለዋል አለ ስለዚህ ሐዲስ በመሰረቱ በጣም ከፍ ያለው ደረጃ ከነዛ ከመላእክቶች ደረጃ ለመድረስ ቁርአን አሳምረን ለመቅራት በቁርአን ለመስራት የሚገፋፋን ከመሆኑም ጋር በጣም አሳምረው ቁርአን ለሚቀርቡ ሰዎች ትልቅ ምንዳ አጅር እንዳለው ከመበሰሩም ጋር ከታች ላሉት ጀማሪ ለሆኑትም ደግሞ እንዲሁም ደግሞ ለሚቸገሩ ሰዎችም ደግሞ ብስራት አለው አብሽሩ በዚሁ ቀጥሉ አሻሽሉ በርቱ ባላችሁበት በታችኛው ደረጃ ሆናችሁ እንኳን ሁለት አጅር አላችሁ ስታሻሽሉ ከፍ ስትሉ ደግሞ ከነዛ ከመጀመሪያው ትሆናላችሁ የሚል መልእክት አለው ማለት ነው። ስለዚህ ጥረት እናደርግ ይገባል። ብዙዎቻችን ገና ሳንጀምር ኪታብም ይሁን ቁርአን ሳንጀምር በፊት አይምሯችን ላይ ሸይጣን የሚያስገባው የሚሞላው ነገር አለ ይሞላዋል። እሱ ምንድነው? ያ አላህ እስቲ ይሄ ቁርአን አይተዋል ይሄ ሁሉ ገጽ አንብበ ይሄ ሁሉ ገጽ ለማህፈዝ ይሄ ሁሉ ገጽ እንዴት ልትቀራው ነው? አንተ ገና አሊፍ ታች ነው ያለው
ገና አፍህ አልተስተካከለም እንዴት አርገህ ይልና ጆሮ ላይ አይምሮ ላይ ሁሉ ሰውነቱ ላይ ይሞላል። ከዛ በኋላ እሱም እሺ ብሎ ይቀበላል። خلاص ቁርአንን ተራራ አድርጎ ይስለዋል። ኪታብ ቁጭ ብሎ መቅራትን እላይ አድርጎ ይስቀዋል። خلاص ሁሉ ዘላለም አልችልም መሐይምነቱን መርጦ ይኖራል። አልቀራም ብሎ ይኖራል። ከቁርአን ይሸሻል። ብልጥ ማለት ጮሌ ብልጥ ግን ያለ መቻሉ ያለ መቅራቱ ያለ ማወቁን አውቆ ጥረትም ያደርግ ነው። ዛሬ ያላወቀው ነገ ለማወቅ የሚጠር ነው። ስለዚህ ተስፋ ሊያስቆርጠን ይገባል። ተስፋ ሊነግረን ተስፋ ሊሰጠን ይገባል። ምንም ነገር ቢበዛ ምንም ነገር ቢሆን ምንም ቢከብደን والله ይስተካከለ። ለነገው የሚገባ ደግሞ አንድ ነገር አለ። ማንንም ሰው ከናቱ ሆድ ቁርአን ተምሮ ይወጣ እንደሌለ እርግጠኛ ነኝ። ማንንም ሐፊዝ ከናቱ ሆድ ሐፊዝ ይወጣ መሆኑ እንደሌለ ማንንም ዓሊም ከናቱ ማህፀን ሲወጣ ኪታብ ተሸክሞ ይወጣ የለም። ሁሉም እንደኛው እዚሁ እንደቸገረው እየተቸገረ ያኒ የተኮላተፈ አሊፍ ብሎ ኪታብ ከመጀመሪያ ጀምሮ ነው ዓሊም የሆነው። አሊፍ ብሎ ቀርቶ ነው ቁርአን የሐፈዘው። ሌላ ተአምር የለውም። ልዩነቱ በእኛና በነሱ መካከል ምንድነው? ጥረት የማድረግ የመታገል የጽናት ነው እንጂ ሌላ ምንም ልዩነት የለም። በዘር በጎሳ በውበት በመልክ የሚሰጥ ነገር አይደለም። ሸሪዓው ቀጥ ባለህ ጥረት በኢማን በእኽላስ በጥንካሬህ ልጅ አላህ ይወፍቅህ ይሆነ ያ አላህ Subhanahu ta'ala ብርሃን ነው። እውቀት መኖር ቁርአንን ማወቅ ቁርአንን ማቅራት ቁርአንን መስራት ልክ እንደ ብርሃን ነው። በተቃራኒው ደግሞ እንደ ጨለማ ነው። ስለዚህ ትችላለህ ምንም የማይቻል ነገር የለም። እችላለሁ እንዴት ነው ማልችለው የሚለው ነገር ውስጣችን ልናመጣው ውስጥ ተነሳሽለት ሊኖርን ይገባል። መጀመሪያ ውስጣችን ቀድመን ከገደል ነው አንችልም የሚል ነገር ካሳመን ነው ሚቻል ይሆን። ቁልሁ አላሁ አህድ አስተካክለን መሐፈዝ አንችልም። ፋቲሃ አስተካክለን መቅራት አንችልም። እንታገስ፣ ጽናት እናድርግ። ከጸናን ከታገስን ጥረት ካደረግን ተራራ የመሰለን ነገር እንደ ፍራሽ ተነጥፎ እናገኘዋለን። የማይቻል የመሰለን ነገር ተችሎ እናገኘዋለን። አይሆንም ብለን ተስፋ ይቆረጥንበት ነገር በቀላሉ እናከናውኗል። ለሸይጣን በዚህ በኩል በር ልንከፍትለት አይገባም። ትችላለህ ትችያለሽ በቃ خلاص አለቀ 100%። ከዛ በኋላ ጥረት ማድረግ ነው። ሰሃቦችን ምን እናስተውስ? አንዳንዶቻችን እረስከ ዛሬ ገና ስንት አመት ይሄው ገና 20 30 ሞላኝ ካሁን በኋላ ገና አሊፍ ብዬ እንደህፃን አረፋ በቃ ይዘልቅ ምን ነገር ብሎ ውስጡ ገና ቀድሞ ገና ካሁን ጀምሬ ገና ኩስ እንትና ስንት ማአት አለው። ቁርአን በጣም ያለፋል በጣም ይከብዳል። ወዶም አንድ ሁለት ቀን ይገባል አንድ ሁለት ቀን የሆነ ግሩፕ ላይ ወይንም የሆነ መስጂድ ይገባና ይሞክራል አይን ሃ ኻሲሉት ይደነብራል። በቃ ይሄ የሚሆን ነገር አይደለም ከኔ በቃ ብሎ ይወጣል። እድሜ ይሄንም አትይ ሰሃቦችን አታይም እንደ በስንት እድሜ ነብዩ አለይሂ ሰላቱ ወሰለም ኮሪሳላ ይዘው ሲመጡ በ40 አመታቸው ላይ ከዛ በኋላ ነው 60 የሚሆኑ 50 የሚሆኑ 40 የሚሆኑ በእድሜያቸው ሰልመው ከዛ በኋላ ቁርአን ተምረው ሁሉ ነገር ሸሪዓን አውቀው ወደ አኺራ ይሄዱት። እድሜ አይገድበውም። እዚህ ቁርአን ለማወቅ ለመናገር እድሜ እንደማይገድበው ሁሉ ለማወቅ ምልክ እንደዚህ ነው። ትናገራለህ ቁርአን መናገር ያኔ ማንበብ ትችላለህ። እድሜ አይወስነውም። 30 መሆን 50 መሆን መቅራት ይችላል። ገና እኮ 20 አመት ነህ ከ20 ላለፍክ ነህ 30 ያልገባ ሆነ ወጣት ሆነ በዚህ ሰዓት ዋና ቁርአን መቀራበት ዋና ቁርአን መታቀበት ቁርአን መታሳምርበት ሰዓት ሆኖ ሳለ እድሜን በመመልከት ተስፋ መቆረጥ ያስፈልጋል። እውቀት ለመፈለግ ቁርአን ለማህፈዝ ቁርአን ለማወቅ ህፃን መሆን ሸርጥ አይደለም። አዋቂ ሆነ 50 60 ገብተህ ልትሐፍዝ ትችላለህ። ኢማንህ ተቅዋህ ያኒ ንያህና ጥንካሬህ ነው እንጂ ሌላ ነገር አይደለም። ስለዚህ እድሜ ሳያሳስብህ ኩራት ሳይዝህ ሳታፍር አይናፋር ለሳይዝ ቁጭ ብለህ ቀራ ቁጭ ብለሽ ግን አንተንዱ አይናፋር ይሆናል። ኩራት ይዟል። ኩራትና አይናፋርነት መህቀውቀት ለማወቅ ይከለክሏል። አረ እኔ በዚህ ደረጃ ላይ የከሌ ግሩፕ አባል ሆኜ የከሌ ግሩፕ መስርቼ የከሌ መስጂድ አባል የከሌ ቡድን ላይ ሆኜ በዚህ ሰዓት ቁጭ ብያል ይፍልል እንዴ? ሰዎች እኮ ዓሊም አርቀው ያቁኛል። ሰዎች እኮ በሚያዩት ነገር ትልቅ ያርጉኛል። ስለዚህ ገና ቁጭ ብዬ ከታች ልቀራ ታሽሎርድ እያለ ኩራትና አይናፋርነት
የውቀት በሮችን ሁሉ ይዘጋጋበታል። ያውቀ የመሰለ ጨለማን ያወርሳል። ያውቀ የመሰለ ጀህልናን ያወርሳል። ብርሃን ላይ ያለ መስሎት ጨለማ ላይ ይጓዛል። ሁሉ የበላይ የበላይ ይሄዳል። ውቀትን ከመሰረቱ ለመቅሰም ጊዜ አይሰጠውም። ውስጡ አይፈቅድለትም። ስለዚህ ውስጣችን ኩራት እናንሳ። አይናፋርነት እናንሳ። አይናፋርነት ሁለት አይነት ነው። የሚወቀስ የሚወደዳለ። ሸሪዓን ውቀት ለመውቀ ያኔ ለመቅሰም ሸሪዓን ለማወቅ አይናፋርነት አያስፈልግም። ማይ ያልገባን ጠይቅ። ቁጭ ብለህ ለምን አንተ 20 አመት ሆነ የከበርቴ ልጅ ሆነ ተራ ድሃ ተራ ሰው ለምን አይሆንም? በውቀት ከበለጠ በላጭ እሱ ነው። ያንተ አይደለም። የበላይነት እሱ ነው። ያንተ አይደለም። ስለዚህ ተማር። ከሱ ቁጭ ብለህ ይበልጠኛል ከምትለው ሰው እውቀት ውሰድ። አትኩራ፣ አትናቅ። ውስጥህን አሳምነህ ቁጭ ብለህ ከቀራ والله ቀላ ነው፣ ትደርሳለህ። ካንተ ከ20 ከ30 ያኔ ከ10 አመት ከ15 አመት በፊት ቀድሞ የሄደ ሰው ልትደርስበት ትችላለህ። አብሽር፣ ትደርስበታለህ። ጊዜህን ተጠቀምበት። ጊዜህን አታባክን። ገና ቁርአን ገና ሆነ ኪታብ ማታውቅ ሆነ ከሸሪዓ ዕውቀት ብዙ ነገር የላቅ ከሆነ ጊዜህን ደሞ ስታባክን አላሁ አክበር ዙሉማቱን بعدها فوق بعض ከፊል ከፊል የተደራረበ ጨለማ ማለት ነው። ካንተ የበላይ የሆኑት ሐፊዝ ዓሊም የሆኑ ሰዎች ጊዜያቸው አጥተው የሚበሉበት የሚጠጡበት ሰዓት አጥተው አንተ ከጊዜ ስትጫወትበት ገና ሆነ በሌላ ነገር ቢይ ስትሆን ይሄ ነው የሚገል። ይሄ ነው ወደ ኋላ የሚያስቀር። አንተ ከነዛ ሰዎች በላይ ብልጥ ሆነ ሰዓት ልትጠቀምበት ይገባል። ትደርስባቸው ዘንድ ፕሮግራም አውጣ። ትኩረት ስጥ ለቁርአን፣ ለእምነት፣ ለዲን፣ ለኪታብ ትኩረት ስጥ። የሆነ ቀንጨብ አድርገህ የምትፈልገውን ያዝ። ከዛ በኋላ ጽና በዛ ነገር ላይ፣ ቀጥል በዛው ነገር ላይ። ታየዋለህ ለውጡ ቀስ በቀስ። ለምን ባንዴ ጨረቃ እንዳትል፣ በአንድ አመት ላይ እንዳትል። ምናልባት አንድ አመት ሞክረን ሁለት አመት ላይ ሞክረን ወይ ደሞ አንድ ግማሽ ወር ሞክረን ነው ስላልተሳካልን፣ ለዛውም ንያችን ተበላሽቶ በቁርጠኝነት ሳንይዘው ስለቀረን የዛኔ ስላልተሳካልን፣ ሁሌ በዛ ሐሳቦት ሸይጣን ያባዛ ያኔ እንድናስብ ያደርገናል። ሁሌ ወደ ኋላ እንላለን። ላ ትችላለህ። አሁን ንያህ አስተካክል። ቁርጠኝነትህን አሳውቅ። ጀግናሁን ጨክን። ስሜትን ረገጥ አድርግ። እንዴት የሚለው እልህ ያዝ፣ ቁጭት ያዝ። ነገ አላህ ፊት ቁርአን ሳልቀራ ብለህ ይቆጭ። ከዛ በኋላ ትደርሳለህ። ስንት ሰዎች ካንተ በላይ ሆነው አኺራ አካውንታቸው ላይ ያስተላልፋሉ። በምን በቁርአን በአንዱ ሐሰና እየተላለፈ በ10 በ700 እየተባዛላቸው አካውንታቸው አኺራ አካውንታቸው ላይ አጅር ሞልተዋል። አንተ ግን ገና ነህ። አካውንት ገና ነው። በቁርአን አልዳበረም። በቁርአን አኺራህን ካልገነባህ፣ በቁርአን ጀነትን ካልገዛህ በምን ልትገዛ ነው? ቁርአን እየቀራህ ወንጀልህ ካልተማረልህ፣ ቁርአን እየቀራህ አላህን ምህረት ካላገኘህ በምንድን ነው የአላህ ምህረት የምታገኘው? ስለዚህ ብልጥ ነው። ከቁርአን ውጪ በሆኑ ቢዚ አያድርግህ። ይህን ከቁርአን ውጪ ያሉ ነገራቶችን እርግፍ አርገተዋቸው፣ እርግፍ አርገተዋቸው። መጥፎ ጓደኛም እርግፍ አርገተው። እውነቱን ወይ እውቀት የምትፈልግ ቁርአን መቅራት የምትፈልግ ከሆነ ሙዚቃ የሚባል ነገር ከስልክህ ከቤትህ ከሁሉ ነገርህ እርግፍ አርገህ አጥፋ። የቁርአን ተቃራኒ ነው። ቁርአንን ያስወጣብሃል። ቁርአን ሙዚቃ በቀባበት ቀልብ ቁርአን አይገባም፣ አይቀመጥልህም። ጭራሽ አሊፍ ስትል አንጥሮ ያወጣብሃል። ቀልብ ላይ አይቀመጥም። ቁርአን ቀልብ ላይ እንድትረጋ፣ ቁርአን በውስጥ ውዴታ እንዲኖር፣ የቁርአን ፍቅር እንዲኖር አያደርግም። የቁርአን ውዴታ እንዳለ ያነሳብሃል። የሙዚቃ ፍቅር ከገባ ሙዚቃ ቀልብ ላይ ካለ፣ ሌሎችም ከዚህ ውጪ ያሉት ድራማ፣ ነሺዳ፣ መንዙማ እያልክ ከነዚህ ጊዜ አትግደል። ቁርአንህ ላይ ብቻ ትርፍ ጊዜ አለ። አዎ መስማት ከፈለክ አይደል ቁርአን ስማ፣ አለቅ ኸላስ፣ አጅር የምታገኝበት ትርፍ ጊዜ አለ። አዎ ቁርአን መቅራት እየቻልክ በሌላ ነገር ጊዜ አትሁን፣ ጊዜ አትግደል። ገና ነህ። ስለዚህ ጥረት ያድርግ፣ ተጠቀምበት። ጊዜ ከማንም በላይ አንተ ነው ጊዜ መጠቀም ያለብህ። አንተ አንቺ እንደዚሁ ገና ይሆንሽው። ነገር ግን በተቃራኒ ሆነ። ገና የሆነው በፍ ጊዜው ይጫወታል፣ በሌላ ነገር ቢዚ ይሆናል። ማሻአላህ እሱ ሌላ ነገር ሌላ ዓለም ላይ ነው።
እዚህ ጋር ግን ሙጅተሂዱ ማሻአላ የሆነው ግን ሰዓቱን ይጠቀማል ይحفዛል ይቀራል ያሳውቃል ያውቃል ይገሰግሳል ወደፊት ይሄ ግን ገና ተኝቷል ወደኋላ ገና ስቴፕ ወደኋላ ከዜሮ አልፏል ወደኋላ ኔጌቲቭ ገብቷል መሆን የለበትም እንዴዚህ ቀደም የተከስኳቸው ነገራቶች ከስልክ ከቤት ከሁሉ ነገር ጥረግር ጋርገ ወደዛ ወረወራቸው ነው ቁርአን ጫን ሐዲስ አድርግ ከዛ እነሱን ስማ ቀልብህ ይረጥባል ሁለት ሶስት ቁርአን ስትሰማ ቀልብህ ይረጠበ ያ ይቀብቶ የነበረ የነሲዳ ፍቅር የሙዚቃ ፍቅር የመንዙማ ፍቅር የድራማ ፍቅር እንዳለ ቀስ በቀስ ቁርአኑ አስወግድልህና ከዛ በኋላ የቁርአን ጥፍጥና ውስጥ ይገባል ማሻአላ ባንተና በቁርአን ማከል ሚለይህ አይኖር አሁን ግን ጥፍጥና የሌለህ ሌላ ነገር ገብቷል ቀልብህ ላይ ሌላ ነገር ቁጭ ብሏል ቁርአን ሲመጣ ገፍቶ ያስጠባሃል አንድ የቁርአን ቅጽ መሐፈዝ አትችልም አንድ ሐዲስ መሐፈዝ አትችልም አማ ጁዝ ያለውን መሐፈዝ አትችልም ነገር ግን ስንትና ስንት ስንኝ መንዙ መሐፈዝሃል ስንትና ስንት ስንኝ ነሺድ ሐፈዝሃል ስንትና ስንት ስንኝ ቀልሎችን ሐፈዝሃል ምክንያቱም ቀልብህ የወደደው ያ ነው ያ ነገር ነው ከቀራለህ ያ ነገር ቁርአን ሳለ በገናነሃ አልጸደቀ ገና ቀልብህ አልጸደቀም ስለዚህ ቀልብህ ላይ አረጋም ለዛ ስለሆነ ቁርአን ገና ነው ቁርአን ገና ምንም ቦታ አይሰጥህም ጥፍጥና አይሰጥህም ስለዚህ ውስጣችን እናስተካክል ከዛ ፕሮግራም አውጣ ቆራጥ ጀግናሁን ውስጥህን አጽዳ ኢኽላስ ይኖርህ እልህ ቁጭት ያዝህ እንዴት በል እንዴት ከጌታዬ የመጣልኝ ቁርአን ሳላውቀው እስከዛሬ እንዴት በል ከዛ በኋላ አላህ ያገራልህ እውቀት በመፈለግ ቁርአን በመቅራት ላይ ሆኖ አጀልህ ቢወስድ ይሻላል ሌላ ነገር ላይ ሆነህ ከሚወስድ ከፈልግ አይክባ ጊዜ ይውሰድብህ በጣም ጥረት አድርግ በዚህ ሁኔታ ላይ ሆነህ ጥረት ያድርግ ቁርአንን እየቀራህ ለማስተካከል እየሞከርክ ሆነህ አጀልህ ቢመጣ ይሻላል ከቁርአን ርቀህ ከሚመጣ የውመል ቂያማ አላህ ሆይ ያወቅኩ ነበር ባለፈው ጊዜ ተጸጽቼ ለመቅራት ያንተን ቃል ለማወቅ ወስኜ ነበር ይህ ጥረትም ያደረኩ ነበር በዚህ ሁኔታ ላይ ሆኖ ነገ ስትጠየቅ ይሄ መልስ ሊሆን ይችላል ነገር ግን ችላ ብለህውስ ከሱ ወደኋላ ሆነህስ ምን ልትመልስ ነው የሳቀን ምን ልትል ነው ስለማይገባኝ ነበር ሙክሪው ስላልተሳካልኝ ነበር ሊባል ላ አይሆንም ዱዓ ምናድርግ ያ ረብ ተነስተን ሌሊት ላይ በሰገድን ሳላ እጃችን ያ ረብ ያንተን ቃል አሳውቀኝ አውቄ ማሳውቅበት የሆነ እውቀት ስጠኝ ጠቃሚ እውቀት ስጠኝ አግዘኝ በዚህ ነገር ላይ ከጎኔ ሆነልኝ ያ ረብ ብለህ አላህ ለምን ከሳጥነት አድርግ ወለዚነ ጃሃዱ ፊና ይካደረክስ አላህ ስብሃነ ወተዓላ ቃል ገብቶልሃል አላሁ አክበር ቃል ገብቶልሃል አላህ ደግሞ ቃሉን አያፈርስም ወለ ይخلف الله وعده አላህ ቃሉን አያፈርስም ምንድነው ቃል አላህ ያላህ ቃል ወለዚነ ጃሃዱ ፊና በእኛ መንገድ ላይ ጥረት የሚያርጉ ጂሃድ የሚያደርጉ ቁርአንን ለማወቅ ሸሪዓን ለመርዳት እውቀትን ለመቅሰም እስልምናን የበላይ ለማድረግ ባጠቃላይ ጥረት የሚያደርጉ ሰዎች ለነህዲየነሁም ሱቡለና እንመራቸው አልቀጥተኛው መንገድ ይላል አላህ ይመራሃል ያገራልሃል ብቻ ጥረት አድርግ ኢኽላስ አሳምር ኢኽላስ ጥሩ አድርግ ከዛ በኋላ አላህ ሱብሃነሁ ወተዓላ ሁሉ ነገር ላንተ ገር ያደርግልሃል ስለዚህ በእንደዚህ አይነት መልኩ የማናውቅ የሆኑ ሰዎች ለማወቅ ጥረት ልናደርግና ጠቃሚ እውቀት ለመቅሰም ቦታ ልንሰጥ ለእውቀት ትልቅ ለቁርአን እውቀት በተለይ ቦታ ልንሰጥ ይገባል እላለሁ ሰለላሁ ዐለ ነቢና መሐመድ ወዐለ አሊሂ ወሰሐቢሂ አጅማዒን